ይወስዳል መንገድ ያመጣል መንገድ የሰባት መንገዶች ወግ አዳም ረታ። አምስተኛው መንገድ ይሄ መንገድ አራተኛውን አይሽርም። ይሄ የከተማችን አንዱ ደንዳኔ ነው። የዱባለን ብስኩት ቤት እየታከከ እየተጠማዘዘ ያልፍና እንደ ባላ ባልቾ ሆኖ አንዱ ክንፍ ወደ አራዳው እምብርት ይጠፋል፣ ሌላው ክንፍ ወደማላውቀው ገጠር ይሰወራል። የአገሬን ስፋት የተላመድኩት እዚህ ነው። የከተማዬን ወርድና ቁመት የገመትኩት እዚህ ነው። ቀን ቀን ኤነትሬዎች ወደ ሐረር፣ ወደ ጎጃም፣ ወደ አርሲ፣ ወደ ሲዳሞ፣ ወደ ጋሞ፣ ወደ ጅማ እየተከታተሉ ይናዳሉ። ሌሊት በለወሰሰ ድምፅ እንደ እፎይ ደረስኩ ለምን እንዲህ ለፋለው ያሰቡ እየመሰሉ ከተማዬ ገላ ይሰርጋሉ። የአስፋልቱ ስፋት ገርሞኝ ነበር። በልጅነት እግሮቼ ወደ ትምህርት ቤት ስሻገር አላልቅ ብሎኝ ከዓመታት በፊት ያፌት በባሪያ ጉልበት የሠራው ጎድልቶ መዘመን የከበደው የኩሽ ውላጅ እየጣፈ የሚያኖረው የሰፈራችንን አቧራ በጫማዎቻችንና በእግሮቻችን ይዘን አስፋልት ውስጥ እንገባለን። ክረምት ክረምት በጋምቤላ ላይ፣ በመቱ ላይ፣ በጅማ ላይ፣ በደሴ ላይ፣ በደጀል ላይ፣ በሶዶ ላይ፣ በጨርጨር ላይ እየጎረረ የመጣ ደመና በጣለው ዝናብ የቦካ ነው። ረጠበም ዶቀተም አውቶቡሶች፣ የጭነት መኪናዎች ጭቃችንን እንደ ነፋሱ ሲካፈሉን በጎማዎቻቸው አጣብቀው ወዳላየናቸው ወዳላዩን ቦታዎች ሊያደርሱት። በአውቶቡሶች ውስጥ አረንጓዴያቸው የተረሳ የብረት ባንዲራዎች፣ በታክሲዎችም ባህርና ደመና የመሰሉትን የጫማችንን አቧራ ልንጥልባቸው እንሳፈራለን። የማያውቀን ያራገፍነውን ተሸክሞ ይሄዳል። ወደ ካዛንቺስ፣ ወደ ኡራኤል፣ ወደ ልደታ፣ ወደ መሿለኪያ፣ ወደ መሳለሚያ፣ ወደ ኮቶኒ፣ ወደ ፖፖላሬ፣ ወደ ቄራ፣ ወደ ወሎ በር፣ ወደ ጅማ በር፣ ወደ ሽሮ ሜዳ፣ ወደ መርካቶ፣ ወደ ሆነ ቦታ ጠረንና አፈር እንደ ኳስ እየተቀባበልን በዚች ከተማ አንጀቶች እንደ ጉርሻ ስንመላለስ በጋ ሲሆን ጭቃው ደርቆ አቧራ ይሆንና አገራችንን እንተነፍሳለን። ሳምባችንን በርትዕ ሰይፍ ብንከፍተው ወንፊቶቹ ላይ የተመረገው የጅንካ ልጆች ሳቅ፣ ያልቃምኩት የፈዲሳ ወዳይ ብንነካው የሚፈርጥ የወሊሶ ቡላ፣ እንደ ኦፔራ የሚሠራው የወለጋ ወለሎታት፣ ቆዳችንን የሚያቀልጥ የዳንግላ እስክስታ፣ ድርብ ድርብርብ ፍቅር የሚያስይዘን የወሎ አንዲር፣ አዋሳ ሐይቅ ዳር ደቦ ላሞራ ያሰረ የወይዛዝርት ጸጉር ነው። የመንገዱ ዳርቻ አብሮን ባደገ ቆሻሻ የጎደፈ ነው። በጨርቅ ራፊ፣ በአስቤዛ ጉድፍ፣ በአይነ ምድር ፈንጣጣ፣ በድመትና በውሻ ሬሳ፣ በጎዳናው ጠርዝ ቀን ቀን መስታወታቸውና ቆርቆሯቸው የሚያንጸባርቅ ሲመሽ ሲመሽ በብርሃኖቻቸው አይኖቻችንን የሚይዙ ሺህ ማስታወቂያዎች ተደርድረው ነበር። ለመጀመሪያ ከቤቴ የጠፋው መስሎኝ ሁሉ ነገር ሰፍቶብኝ ያለቀስኩት እዚህ መንገድ ዳር ነው። መኪናው ሳይቋረጥ ቢንጋጋብኝ መሻገር ቢያስፈራኝ ለመጀመሪያ ቄስ ያንጓጠጥኩት እዚህ መንገድ ዳር ነው። ለመጀመሪያ እናታችሁን የተባለ ስድብ የተማርኩት እዚህ መንገድ ላይ ነው። ያለቁ ጫማዎቻችን አጥልቀን የመኪና ደጋ እሽቅድምድም ያየነው እዚህ ነው። የአስፋልት አቧራ እያነሱ አህያ እየነጀሱ መንገደኛ እያንቦቀቦቁ እንደ ላመ ጥንግ በዚያ ጥቁር ቀበቶ ላይ ሲበሩ እየዘለልን የረጋ መሬት እየፎገልን አፈር እያስነሳን የጮህ ነው እዚህ መንገድ ዳር ነው። የመኪናዎች ፍጥነት አንጀታችንን ባርባር ቢያሰኘውም እንደ አቤ እንሮጣለን ብለን እንደ ሸኖው ልጅ ልባችን ሊፈርስ ደርሶ መንገድ ዳር አፈር ላይ ተቀምጠን በሳቅ ፈርሰናል። የደከመ ሳምባችን ትርፍርፍ አየር ሲሻማ የታላቅ ወንድማችንን ስም ከአፈር ብናኝ ጋር በልተናል።
እሱስ እንዴት አመለጠ? ስለ መንግስቱ ወርቁ ያወራነው እዚህ ነው። ምሳሌውን በቀሽም ኳስ ጨዋታችን እየተረትን ኳሷም መኪና መንገድ መሃል ገብታ የሆነ ባለ ክራባት ምሁር ከመኪናው ፊቱን አውጥቶ ቀልቃሎች ቦታ ጠፋ የታለ ያሰብክልን ሜዳጃን? መንግስቱ ወርቁ ለዓይኖቻችን ወርቅ ነበር። እንዴት ምቀኛ ምላሳችንን አመለጠ! ስልጣኔ የሚፈስበት መንገድ ነው እንዳሉን ይመስለኝ እንደነበር ሱሪያችንን ቤልቦተም አስቀድደን ያለ ቀበቶ ሽንጣችንን እያሳየን እኛ ጎረምሶች በወፍራም እየሳቅን እንታይ ያልነው እዚህ ነው። በሱሪያችን ክፈፍ አቧራና አፈር ሰብስበን አምሮብናልም አልን። በዚች መንገድ ላይ በዓመት 1500 ጊዜ ጎፈሬን አበጥሬያለሁ። በከፊል የተራቆቱ ዘመናዊ ጭኖች ላይ አይኖቻችንን የጎለጎል ነው እዚህ መንገድ ላይ ነው። ወይዘሪት ከንፈሮቿን ሐሳዊ ቅላት የነከረች የአእምሮዋንም ድድ በዘመናዊነት ንቃት የነቀሰች በማን ያምርባታል ማን? በቀይ መብራት ቤቶች ጃርክ ነቀልን። በግንብ ድልድዮች ላይ የሚፈስና የቆመ ወንዝ እያየን ሲጋራ እየተጨሰ ስንት ማስቲካ ተበላ፣ ስንትስ ገርል ተፏጨባት፣ ስንቱስ እዚህ ማጅራቱን ተመቶ ለወር ጦሙን አደረ። እዚህ ጎዳና ላይ ነው ያፈቀርኩት። ሳራን በድፍረት ለመጀመሪያ እንትን ስጭኝ አልኩት። እዚህ መንገድ ላይ የሚመላለስ ታክሲ ተሳፍሬ ነው እጇን ይዤ እሷ ወደምታውቀው ቤት ወስዳ የመጀመሪያዬን ያቀመሰችኝ። የሰፈር ጎረምሳ ከሰፈር ጎረምሳ የሚለካከፈው እዚህ ነው። ለሳራ ጭን ሸርሙጣ ሳንላት ኮርድዳ ሳለ ስንቱ ተደባደበ። በደባሪ ማታዎች ያረረ ሰማይ እያየን ከሀብታም ልጆች ኪስ ብር ቆፍሬ አውጥቼ ቢራ ጠጣው። አለመደሰቴን በስካሬ ኩዬ እሷንም ያደግኩበት አልጋዬ ላይ ሳበርዳት ደሃነቴ ረግቶ አየው። ደሃነቴን ጠላው። ሳራ ተደፍራ ራሷን ስታ ወድቃ የተገኘችው እዚህ ነው። የጠራችው ሰው ስም ማን ነበር? አለሙዬ። ዛሬም ንፋስ ስሜን ሳይወስደው አየር ላይ ጩኸት እንደሆነ ቁሟል። አላዳንኳትም። ለትዕዝብት እዚህ ስሜን የጠራችበት ቦታ ላይ በድርጅት ያስመትቻታለሁ። ወንድነቴ እንግዳ ፍልስፍና ውስጥ ነበር። ሸኝኝ እፈራለሁ ስትለኝ ሰፈርሽ አይደለ እንዴ? ምን ያስፈራል? እስከዚህ ድረስ ትፈሪያለሽ ብዬ እንዳልገባኝ ወደ ገዳይዋ ነዳዋት። ያ የሷ ጩኸት አለ። በጥይት ተመታ የወደቀች ማታ ግን ከአፏ ስሜ አልወጣም። ገብቷት ነበር። አንተ ከሷ ትበልጣለህ ያለኝስ ማን ነው? እዚህ ነበር ያወቅኳት። ዝናሽን በነጭ ቀሚሷ እንደ ደመና ስትፈስ ወዛም ጠይም ቆዳዋ ላይ ተረባረብን። አቅም ያለው ሶምብሬሮ ክለብ ወሰዳት። ምን አባቱን አልን። ደበበም ከወረህ ይመኑ ተበድሮ ተቀኘላት። እንዳሰኑ ፈረስ እንዳባ ኩራራ ከወገቧ ቀጠን ከዳሌዋ ኮራ። ማነን ያልነው እዚህ ነው። ማነህ አንተ ይሉኛል። ማን ነው ስምህ ይሉኛል። መልስ ያልሰጠነውም እዚች መንገድ ላይ ነው። ስልጣኔ ለማምጣት ብለን አየር የተሳፈር ነው። በዚህ አስፋልት አልፈን እዚህ ጎዳና ላይ ሰልጥነን ነው። ገብረወልድን የተዋወቅኩት እዚህ ነው። ቅዱስ ከተባለ አራዳ ጋር የተዋወቅኩት እዚህ ነው። መንግስት ገልባጭ ለመሆን የተመለመልኩት እንትና ካፌ ቤት ገብረወልድ የገዛልኝን ቺዝበርገር በቡና በወተት እያማኩ ነው። የኬክ ቤቱ መግቢያ ወደ ውስጥ እስከ 2 ሜትር ጥልቀት በደንበኞች ጫማ ታዝሎ የመጣ ጭቃና አቧራ ሸፍኖት ነበር። ሊከላከሉትም ሰጋቱራ እየነሰነሱ ህዝብ በጭቆና እየተቃጠለ እንደ ልጅ ኳስ ትጫወታላችሁ የተባልነው እዚህ ነው። አይኖቻችንን አድማስ ስፌት ላይ ተክለን ትዕንግርት ባልገባው የልጅነት ልባችን ትዕንግርት ልንሰራ የፈለግነው እዚህ ነው። ትዝ ይለኛል ገብረወልድ ህዝብ እየተጨቆነ መማር ምን ይሰራል
የጎጃም፣ የባሌ፣ የኤርትራ ገበሬዎችና የአምቦ ተማሪዎች እየተጨፈጨፉ። ጎጃም ያለቀ፣ ባሌ የተደመሰሰ፣ አምቦ የተቃጠለች መሰለኝ። ነገን ፈርታ አተኛ ተባብለን ትምህርት ቤት አቁመን ወራት አዘቦቱ ነው እጆቻችንን ኪሳችን ከተን እንድንማር የሚለምኑንን ንጉሠ ነገሥት ኤጭ ያልነው እዚህ ነው። ባዶ የጉርምስና ቀኔን በትንባው ጢስ የሞላሁት በበራድ ትኩሳት ዙሪያ የአስፋልት ግለት እያየን የሬንጅ ጠረን በስናጋችን እየመጠጥን መሰላቸታችንን በተማሪ ንቅናቄ ስም ደብቀን ሳይንስን ስታመልጥ ያየናት እዚህ ዳርቻ ተቀምጠን ነው። ራሴን ሳላውቀው እንዳወቅኩት ሁሉ የጠላሁት እዚህ ነው። ከዚህ ጎዳና ጠርዝ ድንጋይ ለቅሜ 3-4 ግራና ቀኝ የትምህርት ቤቴን የመስኮት መስታወት ገረፍኩ። ገብረ ወልድ ገናና አደረገኝ። ታላቅ ነህ አለኝ። ሕፃናት ተወልደው ልጆቹ ነው ቀሩ ቢሉን ተረት ተረት ብለን ናቅ ነው። መንግሥት ገልባጮች ተራ ተጓዥ መስለው ሰፈሩን ከየሰፈሩ በድርጅት በሴራና በስለላ የሚያገናኙት እዚህ ነው። በየወለሉ በየግድግዳው በተቆረሰና ባልተቆረሰ ኬክ፣ በተጠረገና ባልተጠረገ ጫማ፣ በፈሰሰና ባልፈሰሰ ማኪያቶ፣ በተላጨና ባልተላጨ አናት ላይ ስንት ኮድ ፈሷል። ስንትስ ቋንቋ ተፈልስፏል። ስንትስ መሸፋፈን ተማርን። ጌታዬን በዓይነ ሥጋ ሳላየው እሱንም ስልጣን ለማስያዝ የታሳስ ማታ ሰላማዊ ሰልፍ ወጥቼ የተተኮሰብኝ እዚህ ነው። ያቺ በወንፊት ቤት ጭገሯን ነጭታ የምታድረው ቀን እንዲያልፍላት መስሎኝ ነበር። እንደ ንብ ሆ ብለን ጨቋኞች ከሰፈሩበት ሰማይ ማር የምናረግፍ መስሎን መንገድ ለመሻገር እንደቆምኩ ሰፈራችንን ከምትለቀው መሪማ ጋር በመኪና መስኮት ውስጥ ያለ ሰላምታ የተያየ ነው እዚህ ነው። ከሚወዱት መቆራረጥ የሚሉትን አንደኛውን መቅድም ያየሁት እዚህ መንገድ ላይ ነው። ሶቅራጢስ ስለሚባል እውነተኛ ሰው የሰማሁት በዚህ መንገድ ላይ ነው። ተረትኩለት እንጂ አልገባኝም። ቆይቶ ማርክስ ስለሚባል ሰው ከቅዱስ አንደበት የሰማሁት እዚህ ነው። ጨለም ያለች ክፍል ተቀምጠን በኮሌጅ አንደበቱ ስለ ታሪካዊ አቀራረብ፣ ስለ ህብረተሰብ እድገት፣ ስለ ሻሪ ሕግ የነገረኝ። ከዛም ሉሉውን ተፍቶ እንሂድ አለኝ። ለጨብሲ አጥሮች ላይ፣ ግንቦች ላይ፣ ቆርቆሮዎች ላይ፣ ጣውላዎች ላይ በሚንቦገቦግ ደማቴ ቀለም ሕዝባዊ መንግሥት በአስቸኳይ ኢህአፓ ያቸንፋል እየተባለ የተጻፈውን አንብቤ በቡድኔ ስፋት የኮራሁት እዚህ ነው። ከሚሊዮን ዓመታት በፊት በሴኖዞይክ ዘመን ከተፈጠረው የሀገር አፈር ገነው የሚያበሩ መፈክሮች አየሁት እዚህ መንገድ ላይ ነው። ለኛ ለሰዎቹ ብቻ ነው የሻሪ ሕግ የሚሰራው መሰል። ቤዛዊትን በቀትር ታክሲ ስትጠብቅ እዚህ መንገድ ዳር በጥይት ደረቷን መታናት። ሊመሽ ሲል ከሞተችበት ተነስታ ቤቷ ገብታ ለ20 ቀናት ተኛች። መንገድ ዳር ስትወርቅ ከቦርሳዋ ተዘርግፈው የወጡት ዕቃዎች እነዚህ ነበሩ። ሊፕስቲክ፣ 20 ብር፣ ጥፍር መቁረጫ፣ ሶፍት ፔፐር፣ ቅያሬ የውስጥ ሱሪ። እሱን እያዩ የሳቁ ነበሩ። የትምህርት ቤት መታወቂያ፣ የቀበሌ መታወቂያ፣ የልብ ሰቅለ ወርቅ ያላት የአንገት ሐብልና በትንሽዬ አልበም ውስጥ ቤታቸው ፊት ለፊት መንደር ለመንደር በሚዞር ፎቶግራፍ አንሺ 10 የምንሆን የሰፈር ልጆች ተሰብስበን የተነሳ ነው ፎቶው በመንገደኞች ተረጋግጦ የለቀመው አልነበረም አሉ። ሺህ ወታደሮች ኦጋዴን ለመሞት ሲሄዱ ያየሁት በዚህ ጎዳና ላይ ነው። የቆምንበትን አቧራ በማካቸውና በሞስኮቪዎቻቸው ጎማ አስነስተውት በቆባቸው ክፈፍ ለብሰውት ወታደር እንዴት ፈራን! ፍሩ ብለውን ፈራን። ወታደር እንዴት ጠላን! ጥሉ ብለውን ጠላን። ኦጋዴን ሲወረር ተራ ነገር መሰለኝ። የባቢሌ ሴቶች ማኅፀናቸው ሲቀደድ ያረገዙትን ሊያዩና ላያዩ ከሳራ መልክ ከአባቴም ሸንጎበት ከመንግስቱ ወንዳወንድነት ገጣጣው ዛያድ ባሬ መልከ መልካም እንደሆነ የተነገረኝ እዚህ ነበር። ሁለመናዬን ወደድኩት። ጨለማ ተደግኜ ተቀናቃኝ ፖለቲከኛ ላይ ድንጋይ ወሩር ያለው
ተጸውዖ ጠፍቶ ሁሉ በወልስም ተቀብቦ ሕፃን ጠዝጥዤ ያን ባንዳ ስደቡ ብዬ አምባሳደር ልክ ያለው ጀብዱዬን ከነገርኳቸው ጓዶቼ ጋር ምርጎ የለቀቀ ዘዋራ ቤት ጀርባ ቁሜ በሳቅ ተንደላቅቅ ያለው ሳራን አንገቷ ስር ተጠግቼ እየተከተልኩ ሳወራት ቤቷም አድርሻ ስመለስ ትዝ ብሎኝ ለራሴ እንደ አበባ ትሸታለች አልኩት። እዚህ ነበር ዘንጣ ሰፈሯን ስትለቅ አልሰጥም ሌላ ይጠብቀኛል ብላ ስታልፈን ንቀት ሳይሆን ተራችን አልቆ ነበርና ኡቴ አናውቃትም እንዴ ስንል ልጅነታችንና ኋላ ቀርነታችን አስገርሟት ነው መሰል ሳራ ፈገግ አለች። ፖለቲካም መጥቶ የዚያችን ጊዜ ቂም ሞተር አድርገን ለእጅ አዙር ቅጣት ካሱ ወንድሟን ይሄ ጎረቤቴ ካሱን ይሄ አብሮ አደጌ ካሱን ባንዳ ብለን ሳይሆን ያሳበድ ነው ሰላምታ ነፍገነው በብስጭት ራሱን የሰቀለው አልለመደምና ብቻውን መኖር የእኛን ሳቅ ሳያይ ማደር በፉገራችን ተዝናንቶ አልጋው መከንበል ከትምህርት ቤት ስንመጣ ከስሯ ለጥላ የምንቆምባት ዋርካ ላይ ልጅ ያለ ገመድ አስሮ ዥዋዥዌ የተጫወተባት ተዘቅዝቆ የተንጠላጠለባት ለስላሳ እግሮቹ የገላውን ፍስ ለብሰው ባደገበት አቧራ በተጫወተበት አፈር ተለስነው ሞተ ዘኢመውት ደበበ ለብቻው አደመና የበተነውን ወረቀት ጭቃውን አራግፎ ከጀርባው ላይ ጽፎ ይሄን ስሙኝ አለ። ዘመዴን ስስመው ጉንጬ ቢሻክረው እኔንም ሻከረኝ እድሜ መለስለሱ ማብቃቱ ታወቀኝ። በአፋችን ምናገባሃል ነው በልቦናችን የሚያተኩስ ንቁ ገጣሚ ግንባሩ ላይ የቅናታችን በረዶ ፈሰሰ። ይቺ መንገድ ነጠላ የመሰለ የክረምት ዝናብ ሲጥል እንደ መስታወት ትሆናለች። የእግዚአብሔር ፊት የሰይጣን ፊት ውስጧ ተንሳፎ እናያለን። ኢላማዋን የሳተች ጥይት ተማሪ ጀርባ ላይ የታለመች ውሃ የሞላ አየር አርሳ እዛ ፈጣሪ ግንባር ላይ አርፋለች። ስተት በሳለው የተሰበክነው ወንድነት ሰይፋችንን ገልብጠን ራሳችንን ሰልበናል። በዚህም ረክተናል። ግባችን ይሄ እንደሆነ ሁሉ የሚደማውንም አምላክ እያየን በኩርፊያ ተለጥጠናል። ይሄ ዕውቀታችን ነበር። በጎዳናዋም ላይ በቆሰለ መስታወቷ ላይ ታሪካችን በእዣችን ሆሄ ተጽፏል። አተኩረን ብንዳብስ የፈሰሰ ቀለም ቧጠን ብናናግር እንሰማ ይሆናል። ሳራ እዚህ ነበረች፣ ካሱ እዚህ ነበረ፣ ብርሃን እዚህ ነበረ፣ ዓለሙ እዚህ ነበረ የሚሉ ድምጾች ጸልዩ በእነተ ለኖሙ ከቤዛዊት ጋር የመጀመሪያ ቀጠሮዬ እዚህ ጎዳና ላይ ነበር። ድፍረቴን አጠረቃቅሜ ኬክ ልግዛልሽ ስላት ትቀልዳለህ አለችኝ። ምን ነው አፊዛንተ ከድሮም እንደምወዳት ልነግራት ፈራው። ከፖሊስ ሩጠው ያመለጡ እግሮቼ እሷ ጎን ተሳሰሩ። ሰንጋተራ እንገናኝ መስቀል አደባባይ። እናም ሄድን። ግራ እጄን ያዘችኝ። እጇን በጎሪጥ አየሁት። ወዲያ መንገድ ዳር ሶስና ነበረች። አተኩራም ያየችን ቅዱስ የሚቀድሳት ቀይ ግጥም የሶስና እናት ነበሩ። አትኩረው ያዩን። አውቶቡስ ጠባቂ ጎረምሶችና ኮረዶች ነበሩ። ሰፈራችን ወልዶ በአብሽና በአጃ ያሳደጋቸው ሁሉ ነበሩ። እኔ እዚህ እሷ እዚያ ተቀምጠን ስለምናውቀው ልጅነታችን አወራን። አይኖቿ ውስጥ ይሄ ተጽፎ ነበር። ጡጦ እንደጣልን እኔና አንተ ተሳስመን ምን ሰራህልኝ? እውነታውን ወደኝ ነው። የሆነ ጊዜ ያለ ጎረቤትህ እንደማታውቃት ሁሉ እንግዳ የምትሆንብህ። ቡና ጠጥተን ስንወጣ ጨለማ ነበር። ሰበታ ጨለማ ነበር። ወልቂጤ ጨለማ ነበር። አቃቂ ጨለማ ነበር። ሸኖ ጨለማ ነበር። ሰላሌ ጨለማ ነበር። ቃሊቲ ጨለማ ነበር። አንዱ ጋር ከጨለመ ሁሉ ጋር ጨለማ ነበር። አንዱ ጋር ሲጨልምብን ሁሉም ጋር የሚጨልምበት አገር ላይ ነበርኩ። ይህንን የካደውን በቂልነት አመንኩ።
እዚህ ብርሃን ነው እንጂ ጋምቤላማ ጨለማ ነው። ሌላ ቦይፍሬንድ አለኝ፣ አንተ እንደ ወንድሜ ነህ አለችኝ። መንገድ ዳር የምታምር ትንሽ አናቷን ነቅንቃ። ማን? ገብረወልድ። ኧረ አልነገረህምና ነው? አልነገረኝም። ለምን ደበቀኝ? የማይመስል ነገር አለችኝ። ፍቅር የሚደበቅ መሆኑ ሳይገባኝ ለምን ከቤዛዊት ጋር እንደተያያዘ ሳይነግረኝ መቅረቱ ገርሞኝ ገብሬን ጠየቅኩት። በትናንሽ ውሸት ውስጥ የሚመጣውን ከባድ እውነት ማወቅ የከበደኝ ሰው ነበርኩ። ለምን ደበከኝ? ቤዛዊትን እንደጠበስካት አንተ ራስህ አስተዋውቀኝ። ታዲያ እዚህ እንደደረሳችሁ አትነግረኝም? አውርተን አናውቅም። ለእሷ ብዬ ነው። ደግሞ ምንም ያስወራለሁ። ጠይቄያለሁ። እንዴት ነው ስለ ምንም የለም ያልከኝ ትዝ ይለኛል። ታዲያ ከዊንታ ጋር ለምን አያለሁ? ዊንታ እንዳታውቅ ነው፣ በጣም ነጭናጫ ናት። ትዝ ይላል ቤዛዊት በልጅነታችን ጡቷን ገልጣ ታሳየን ነበር ብለህ ነገርከኝ። ያ ታሪክ ይጀነጅነኛል። የአዲስ አበባ ሴቶች ክሬዚ ናቸው፣ ዝም ያሉ ክሬዚዎች። እንደዛ የሚያማምሩ ጡቶች ምድር ላይ የሉም። ለነዛ ዊንታን እክዳለሁ፣ ግን ዊንታን አልለቃትም። እና ለዊንታ የምነግርህ መስሎ ፈራ? ቢያመልጥሽስ? ልጎዳት ሳይሆን አለ አይደለ? በቃ እንርሳው። ቅዱስ መንግስት ሊገለብጥ ወረዳ የመራበት ምሬቱን መንግስት ያበረደለት እዚህ ቦታ ነው። አብዮቱን ከአጥቂነት ወደ ተከላካይነት ሲያሸጋግሩ ተተኩሶበት እግሩን የተመታው እያነከሰም የተያዘው እዚህ ነው። ታስሮ ካምፕ የለወጠው እንደማያውቀን ሁሉ ያሳደደን እዚህ ነው። ቅዱስ ወዲህ እኔ ወዲያ፣ ሳራም እያለቀሰች ተታኩሰን፣ የእሷ ጥይት ጉበቴ ላይ፣ የእኔ ጥይት ኩላሊቷ ላይ። እዚህ ነበር የሞት ነው። እሱ ወዳጄ፣ እኔ ወዳጇ፣ የትም ሳንደርስ ወደ የትም ስንጓዝ የደረስን እየመሰለን እየመሳሰለን የወደቅ ነው። እዚህ መስክ ላይ የነበረውን ረስተናል። መንገድ ሳይሆን ቀድሞ እግር ሳያልፍበት ዘመኑ ሳያዘምነው ገና ራቁታቸውን የቆሙ በጥብቆ የተሸመለሉ ጫማ የለሽ ሕፃናት ንፍጣቸውን ሲያዘንቡ ገና ጠፍ እያለ ገና 3 ጎጆዎች እዛና እዛ ሁነው ያ ብሳና ዛፍ እሱ ነበር አሉ ቀትር ማብረጃ። እናቶቻችን እዛ ተስመዋል። አባታቸው ከእርሻ ሲመጣ አይተው ከግርማው ሲሸሹ አደናቅፏቸው እዚያ አፈር ላይ ጮጯቸውን ሰብረዋል። ይሄም ጥቁርና ነጭ ነው። ዛሬ ያ ልጅ ደሞ ያቺ እሱን ስገለው ስትገለኝ አጫጩኸው ሲያታኩሱን ከሱ ጎን የወጣው ደም ከኔም ታፋ የፈሰሰው እዚህ አፈር ላይ ነው። ጥቁሩና ቀዩ ተንበልብለን ብናይ የከበበን አረንጓዴ ደሞ ያፈሩ ጥቁር ነጭና ቀይ የዘመናችን ባንዲራ ይሄ ነው፣ ሌላ አይደለም። እየሞትን ተነሳን፣ እየተነሳን ሞትን፣ እየሞትን በጣፋጭ የጦርነት ምሽጎች ውስጥ ከሁሉም ወዳጆቼ ጋር እዚህ ጎዳና ላይ ፈስሻለሁ። ትንታግ ወጣት የተባልኩት እዚህ ነው። መሞት ሳያስፈልገኝ ሙት አሉኝ። መሬቱን የወሰደ ገበሬ ቀኑ አልፎለት ሳላይ ከጀርባዬ እየነዱ አቻኮሉኝ። በትግል እንጂ መሬት በአዋጅ አይሰጥም ብለው ሞቴን ወደ ሰበበኛነት ፈጠሩት። አስተማሪህን ሥራ አስፈትተህ ገመድ ፍተል ብለው የነገሩኝ እዚህ ነው። እንዴት እማራለሁ ትምህርት ከድል በኋላ ብዬ ሱቅ ጀርባ ወረቀት እያተምኩ የብርሃን ቀን ጠብቄያለሁ። ወንድ ስለሆንኩ እጆቼን ነበልባል ውስጥ ጨመርኩ። ታዲያ ብርሃን ሳይሆን አንጀቴ ውስጥ ጠማማ ቁስል ቀረ። ገና የሕይወት አቡጊዳን እንደቆረስኩ የታላላቅ አባቶቼን ድርሳን የሰደብኩት እዚህ ነው። ተደነኩም። ማን ያደነከኝ? ይሄም ባይሆን ልክፍታችንን ይዘን ቅዱስ በቅዠት ጎሳው እኔም በቅዠት ጎሳዬ ወደ ማጥ በድፍረትና በቁጣ ገባን። ኢንተርናሲዮናል በጉርምስና የዘምሬ ስለ ዓለም አንድ መሆን ሰብኬ ብዙ ሳልቆይ የተመረረ መንደረኛ የሆንኩት እዚህ ነው። ቤዛዊትም ብዙ ሳትቆይ ልደታ ሆስፒታል ያረገዘችውን የገብሬን ልጅ አስወረደች። መልካም ባል አግብታ
ጤነኛ የተከበረች እናቴ የመሆን ህልሟን ሰበረች። የተተከለብኝ ድብርት ግንብ አስደግፎ ሲበላኝ ጎብጣ አገኘዋት። ወይ ቤላ ምን ተኮንኪ? ምን ሆንሽ? ምንም። ንገሪኝ፣ ምን ሆንሽ? ምን ያደርግላል? ጤነኛ አትመስኝም። ደህና ነኝ። ኧረ እባክሽ። አይደለሁም ብለህ ምን ታደርግልኛለህ? የምችለውን። ምንም አትችልም። እንዴት ያለሽ? በግራ እግሯ ላይ ከቀሚሷ ስር ደም ሸረር ብሎ ሲወርድ አየው። ወይ ቤላ ምን ተኮንኪ? ምንም አልሆንኩም። እንዴት? አሻንጉሊት ደም አለው? መጫወቻ ቢሰበር ታዝናለህ ወይስ ሌላ ትለውጣለህ? ወበከየት ማርያም እስመ አደጋ ባቲታ። ብቻዋን ትቷት ስለሄደ ማርያምም አለቀሰች እንዲሉ እዚችው መንገድ ላይ ያኔ በኩሸት በጨለማ ቤቷ ስሸኛት በልጅነታችን ልፊያ ከና ኮረኮሩ ጡቶቿ አቅፊያት ነበር። ሳራን ልናስጠነቅቃት እኩለ ሌሊት ሐምሌ ላይ ቤቷ ጣሪያ ላይ ተኮስንባት። ጥይት በገባባቸው 2 ቀዳዶች ዶፍ ሲዘንብ አደረ። የቤቱ ኮርኒስ ተገንጥሎ አባቷ ጀርባ ላይ ወድቆ ነጋ። እናቷ ቡና ሊጠጡ ቤቴ መጥተው ምን ጉድ መጣብን ሲሉ ሰማው። በሚስጥራዊው ድርጊቴ ኮራው። በወንድሟ በካሱ ስቅላት ሲዞርባት በገብረ አብ ተኝተናት ዘሩን በመድኃኒት አስወጥታ ደም መቷት ያለፈችው እዚህ ነው። የሙቷንም ስም በማጥፋት ትዝታውን አብጠልጥለን በተማርነው የፖለቲካ ስድብ አርቅቀን ደፈር ነው። የባንዳ ዝርዝር ውስጥ የቤዛዊትን ስም ከትቼ በማታየው ድርጅት ባስመታትም እታሰርኩበት ከመንገዱ ከፍ ብሎ ያለው ከፍተኛችን ድረስ የብርቱካን ስንቅ ይዛ መታ እንደ ልጅነቷ አለምዬ ደህና ነህ አለችኝ። እውነት አድራሻዋ የጠፋብኝ እዚህ ነው። ፋሽስት ብዬ ተሳድቤ ፋሽስት የሆንኩት እዚህ ነው። ከስር ስወጣ እንዳልደበር ሳራ በጀርባዋ ወድቃ ቀሚሷን ወደ ላይ የሰበሰበችልኝ እዚህ ነው። ፊቴንም አንገቷ ቀብሬ እንዳውሬ ሳለከልክ ስሟን የጻፍኩበት መስመረ አልቦ 1 ገጽ ወረቀት ትዝ አለኝ። ጥላቻን በቀላሉ አስተምረው እንዳሻንጉሊት ያሹን እዚህ ነው። እሱንም ከመንጋዬ ጋር እየዘመርኩ የተቀበልኩት የወል ልቦናችን የጋራ ልባችን አደረገን ባዶ ነሳን የግሉን ልቦና የግሉን ልብ ወስዶ። የሸገኔን ልጅ ዋኖስን እያወቅኳት አታውቀኝም። በመንገድ ላይ አንዲት ሴት ልጅ እየጎተተች አውቶቡስ ልትሳፈር ስትል አግኝቼ አነጋገርኳት። እያወቀችኝ አታውቀኝም። የየት አገር ልጅ ነሽ? የሲዳሞ አለችኝ። ትንሿ ልጅስ? ልጄ ናት። አባቷ ማን ነው አልኳት። አባቷ ነፋስ ነው አለችኝ በእጇ ሰማይ እያሳየችኝ። ሳራ ቀሚስ ላይ የመከዳት ጠረን ነበር። ጡቶቿ መሃል ጅማን አሽትቻለሁ። ታስሮ በተፈታ ሰንበሬ እግሯ መሃል ያገኘሁት የሊሙን ማር ነበር። ያኔ ለራሴ ብቻ ለምን ባንድ አልኩሽ? ከቶ ምን አደረግሽኝ አልኩ። በውሽማሽ እምነት አንቺን ለምን ገመጥኩ? ስሟን ስላሰፈርኩበት ብራና ብነግራት ምን ትል ነበር? ብትሰማ ምን ትል ነበር? እሷም ትጥቋን መዝና በውሽማዋ ዲሞት ፈር ደረቴ ላይ ባሩድ ብታቆም ምን እላታለሁ? ጎጆና ስንደዶ ተሰለቻቹና ተመነቃቀሩ። እንደ ወድና ሸማ ከዋጋር ተጣልተው ተለያይተው ቀሩ። የልዕለ ግራኞች ነጭናጫ ጉዞ ካራማራ ገደል ስር ምክንያት ደርድሮ ቆመ። መሪማም መሞቷን ሰማው። እኔ እንደገደልኳት ሰማው። ዘመዶቿን ለመሰብሰብ አሰበ ተፈሪ ወርዳ የባሬ ፈንጂ ከነቤተሰቧ በረሃ ላይ ሲጥላት ይግረማችሁ ብላን ለመሬት እንደምትከብድ ይገባናል። መሪማ የምታርግ ናት። መሪማ ባለ ክንፋም ነበረች።
አላህ በመውለድ ትንግርት አበጅቶ ይሄው እንቁ ብሎን ነበር። የምንበላው አንድ ሳር ነው። ምነው ፋንድያችን ተለዋወጠ? በሕልሜ አያታለሁ። የጳጦስ ቁጥቋጦ ጸጉሯ ክብሳት ላይ ሲጤስ። በዚህ መንገድ ላይ አድገን እዚሁ ላይ ወድቀናል። በዚህ መንገድ ላይ ተሰርተን በዚህ መንገድ ላይ ፈርሰናል። ሳራ ሾኬን አልፋ ፊት ለፊቴ ቁማ እህት አይደለው ስትለኝ በፍርሃት ያነገተችውን ቀዝቃዛ ክላሽንኮቭ አየው። እህትህንና ሚስትህን እኔን ልትገለኝ ነበር ስትለኝ አንገቴን ሰበርኩ። ያማረና የረቀቀ የመሰለው ህቡ ድርጊት ክሱት ሲሆን እንዴት ርካሽ ይሆናል? እንዴት ትርጉም የለሽ ድል ይሆናል? የጋሼ ደጋጎ ልጅ ፍስሐ ኮቱሜን እያፏጨ አይኖቹን እንደጨፈነ የምንሰራው እንደገረመው እኛም ቦቅቧቃ እንዳልነው እጆቹን ሱሪዎቹ ኪሶች እንደከተተ ምዕራብ ጀርመን ሄደ። ሙናና ዋኖስ አባታቸው ሲሞት ረጃ አልነበራቸውምና ቡና ቤት ገላቸውን ሊሸቅሉ ገቡ። እኛንም አላፈሩ። ሙና እንደማታውቀን እንዳልዘፈነችልን ዛሬ ፊቷን በወዳጅነት ሳትከፍት ምን ልታዘዝ አለችኝ። አውቅሻለሁ እንዳልላት እንደማያምርብኝ ገባኝ። ስንት ታወጫለሽ? ምናምን ሆቴል ጀርባ ቀሚሷን እንኳ ሳታወልቅ ያለችኝ መሰለኝ። ማፍቀር አትችልም፣ እንካ ግደለኝ። ፊቷ እንደተወለወለ መስታወት ጉድፍ እንዳልዋለበት ነበር። ገብረወልድ እግሮቹን ተጣጥቦ ካገር ወጣ። የሞትን ግንባር አብረን ነክተን በተሸናፊ ትርምስ ውስጥ ሁላችን ባልገን እኔ ሰካራም የተመረረ ቅዱስ ሰካራም የተመረረ ገብረወልድ ከባዕድ አገር በሚልክልን ፎቶ እየተጠመቅን አስገድደው እንዳስመረሩን ሆን። አንገቴን ሰብሬ በጠላኝና በጠላውት ሰፈር መሃል በጠላኝና በጠላውት መንግስት መሃል መመላለስ ያንገፈገፈኝ እዚህ መንገድ ላይ ነው። ከዛች ዋርካ ስር በልጅነቴ እየተንቧቸው የጣልኳቸውን ጥላሞቶቼን ሰብስቤ ተነሳው። የሞላ አዋሽ መሃል እንደ ወረቀት ጣልኳቸው። በቦቃ ጨረቃ እንደ ባልጩት ይፈልቁ ነበር። የደሴ ቃዲ ይለኛል ጠጠሩን ጥሎ ያሞራ ጥላምብቦ መስሏል ካበሻ ምድር የሚለቁ እና አሊ ሰፈር መሪማ ተረገዘችበት። ጥላሞቶቹ ከተኙበት ቀና ብለው የግመል ጡት ይጠባሉ። ደረታቸው ላይ በጫት መረቅ ይሄ ተጽፏል፣ የምታመልጥ ከመሰለ ሂድ። መልምለን ከወይዘሮ ያወረድናት ዋርካችን ትዝብቷን በጉቷ ይዛለች። ተደጋግሞ ተተኩሶብኝ አራቴም ሞትኩ። ውስጥ እግሬም በሽቦ ሳት ነዶ ነበር። ወፌላ ላይን እንደ ለምለም እንጀራ ደጋግሜ የበላው ሬሳዬ ተጎትቶ ሲቀበር ሁሉም ልብ አላሉም። ቀባሪ አስቀባሪ። በሆዴ አለቅስ እንደነበር የተገነዝኩት ከነምባይ ነው። ለአንዲት ጥያቄ መልስ ፍለጋ ነፍሴ ትባዝን ነበር። አይታችኋት ይሆናል መቃብሬ ላይ እንደ ሰማያዊ ጉም አርብባ። ማን ነው እንዲህ አንተን በደም መራቆት ያስተማረህ? ያስተማረኝን ፍለጋ አፈር እየጎተትኩ ከተከተትኩበት ስወጣ ያጋጠመኝ መልስ ማረቦሽ፣ ቴዘርቦል፣ ሶከር፣ ጢብ የመሳሰሉ ነበሩ። አይመስልምና ይሄ መልስ ፍለጋ መንገዴን ቀጠልኩ። ወደ ሲኦል ማዕዶት። ጎጃምን አላየውም ነበር። ጎንደርን አላየውም ነበር። ሱዳንን አላየውም ነበር። ካርቱም ግን በእግሬ ገባው። የደም ህዋሳቶቼ 3 ነው ነበር፣ ቀይ፣ ነጭና ጥላቻ። በፕሮፓጋንዳ 3ኛ ተፈጥሮ ተሰጠው። የማላያቸው አስተማሩኝ፣ የሚከዱኝ አሰለጠኑኝ። የባዕድ ጠላት እጅ ማየት ከአገሬ በለጠ። ገባ ወይኔ አምባ ባይተዋር ወጣቱ የብቸኝነቱን እንቡን እያነባ ገባ ወይኔ አምባ። ቤዛዊት ሩሲያ ሄደች ሲባል ሰማው። ሳራ በደም ብዛት ሞተች ሲባል ሰማው። ቅዱስስ የት ሄደ? ቅዱስ ወንድሜ የት ነህ? ሰክረትስ ይልሃል? የዓለሙን ትከሻ ልደገፍ የእሱ ይመቸኛል ስትል የኔ አይነት ትከሻ አገኘህ የምትደገፈው?
የምትደበርበት? ለደበበ የንቀት ሞት ቀዳን፣ እሱም አልማረንም። በዳቦት ብዕሩ ይወስዳል መንገድ ያመጣል መንገድ፣ እግር ሄደ እንጂ ልብ አይሰደድ። ይችንም እንደ ዘበት ጆሮአችን እስኪቃጠል ጠጣን። ስድስተኛው መንገድ። ይሄ መንገድ አምስተኛውን አይሽርም። ለፈረንጅ ሕግ ወታደራዊውን መንግሥት የታገልኩ መሆኔን ተርኬለት፣ ለዚህም ውለታዬን ሊከፍል ሲያዳንቀኝ፣ መልካም መኖሪያ ፈቃድ ሲሰጠኝ፣ አምባገነን የተዋጋ አክቲቪስት ተብዬ የአምነስቲ ኢንተርናሽናልን ደጀ ሰላም ተደግፌ፣ የለንደን መንገዶች አስፋልትና ሲሚንቶ ናቸው፣ አላውቃቸውም፣ አያውቁኝም። የትኛውንም ቦርቡሬ ገበጣ መጫወት አልችልም። ሱፐር ማርኬቱን ከላይ እስከታች በላስቲክና በክርታስ የተጠረዘ ምግብ ሞልቶታል። አንድ የፈረንሳይ ዳቦ፣ ግማሽ ሊትር የዝንጀሮ ቆለጥ ጭማቂ፣ 300-500 ግራም እርጎ ገዝቼ መጣው። የየቀኑ አስቤዛዬ፣ ሁሉ ነገር አዲስ ነው። እዚህ ለተወለዱትም ሁሉ ነገር በየቀኑ እንግዳ ነው። ሰማዩ ግራጫ ነው። መንገዶቹ በነጋዴ የኒዮን መብራቶች ከቀን ፀሐይ ይፎካከራሉ። ቆሻሻው ሁሉ ወደ ከተማው ሆድ በቱቦ ይነዳል። ዝንቦች ካየው ወራት አለፉኝ። ጫማዬን ከጠረኩ ወራት አለፉ። አዲስ ነገር አልፈራም፣ ግን ትርጉሙን ፍለጋ ማስናለው። ከማዕዶት ወደ ማዕዶት በ26ኛው ዓመቴ ኮሌጅ ጨርሼ ሥራ በሚይዝበት፣ ሚስት አግብቼ ልጅ በመወልድበት ዘመን እግሮቼ ፈረንጅ ጎዳና ላይ የሚበርድ ጫማ ውስጥ ቁመዋል። በንጹሕ ብልህ ከተሞች መሃል የብርድ ጉም እየተፋው በጊዜ ውስብስብነት ተገርሜ ጠረኑ የሚጥም ሲጋራዬን እስባለሁ። ምክር መስሚያ ጊዜ አልነበረኝምና የምታርፍበትን ስፍራ ሳታውቅ ከቤትህ አትልቀቅ ቢሉኝ አላዳመጥኩም። ቁጢት ኩዳዱ አባቴ በእንባው ይቀጣጠላል አሉ። ማልገጊያ ላይ 4 የሲጋራ ቡሾች አሉ። ብዙ የፒስታሽዮ ቅርፊቶች ድስትና ደረት መስለው ቁሮች ዙሪያ ፈሰዋል። ጠረጴዛው ላይ የደረቁ የቢራ ውሃ ቀለበቶች አሉ። የወለሉን ምንጣፍ ቫኪዩም ካደረግኩት ሳምንት አልፎኛል። የማጽዳቱ ጥቅም ጎልቶ አልታይ ይለኛል። የሶፋ አልጋዬ የሚሸፈንበት ጨርቅ እንደ ጥርስ በልዟል። ለውበት መርገብገቤ፣ ለሃይጂን መጠንቀቄ በአገሬ የፖለቲካ ህላዌ ሳይሰለብ አልቀረም። ከተቀመጥኩበት እውጭ የመንገድ ስም የተጻፈበት የብረት ሰሌዳ ይታየኛል። ላነበው ባልችልም ይታየኛል። አቧራ አይሸተኝም፣ አይታየኝም። የሚሸተኝ ጃቬክስ አንታይባዮቲክስና ለአፍንጫ የሚጥም ዲዮድራንት ነው። ወደ ልጅነቴ ተመልሼ ማን እንዳበጀልኝ ያልተረዳሁት ፖለቲካ ውስጥ ላለመግባት ስጥር አልማለሁ። ያልተጨነቁ የጠሩ ወጣት ፈረንጆች በየዲስኮ ቤቶች ሳይ፣ በየትምህርት ቤቱ ከድል በኋላ ትምህርት ሳይሉ ደብተራቸውን አዝለው ወዲያ ወዲህ ሲሉ ተደርድረው ሲማሩ ሳይ፣ ፖለቲካ አዲስ አበባ ያስተማሩኝ እነማን ነበሩ አልኩ። የብሩህ ሕዝቦችን ድል ሳይ የኔን አወዳደቅ ለማሳመር የማመካኝበት ፈለግኩ። ምክንያቴ የት ነህ? የፈረደበት መንግስቱ ኃይለ ማርያምን ደግሜ መጥራት ሰለቸኝ። አረ ሰበቤ የት ናት? ከልጅነቴ ፎቶዎች 4 መኝታ ቤት ሰቅያለሁ። አንደኛው 5ኛ ክፍል እያለሁ ዋርካው ስር እኔ፣ ብሌን፣ ቤዛዊትና ካሱ የተነሳ ነው። ብሌን ስታምር። ሁለተኛው 8ኛ ክፍል ሳለሁ ከቅዱስ፣ ከናሆም፣ ከአበራ፣ ከደበበ ጋር የተነሳ ነው። ሶስተኛው ሱዳን ከተክለዝጊ፣ ከአቶ ጋንጉል፣ ከመሐሪ ጋር የተነሳ ነው። እዛ ሁለመናዬ አጥንት ሆኗል። በሕይወት ብትኖሩም ባትኖሩም ወንድሞቼና እህቶቼ ሆይ ሰላም ለኩልኩሙ። አራተኛው እዚህ አውሮፓ ከተማ ባቡር ጣቢያ መንገደኛ ለምኜ የተነሳሁት ነው። ከመተኛቴ በፊት ሁሉንም ፎቶዎች ደጋግሜ ባለመሰልቸት አያለው። ከእስከውን
ቤዛዊት ተንበርክካ አይኖቿን ወደ ላይ አንስታ ካሱ መነጽሩን እንደ ሽማግሌ ዝቅ አድርጎ ወደ አፍንጫው ጫፍ ደቤ ጀርባ ላይ እጄን አስቀምጫለሁ። የገጣሚ አይኖቹ ነጥብ ይመስላሉ። ለምን ሁልጊዜ ይስቃል? ለምን የሚገጥመው ሁሉ ያሳዝናል? ልተኛ አልጋዬ በገባው ቁጥር ለብሌንና ለከበበን ለዛን ጊዜ ፍቅር አለቅሳለሁ። ለብሌን ከንፈረ ከባድ ብሌን ፎቶ ላይ ጸጉሯን በነጭ ጥብጣብ ወደ ኋላዋ አስራ ለሁለት ከፍላው ግራና ቀኝ። ብዙ አላየውም። ቢሆንም ጣሪያ ላይ ብሰቅላት ከሁለመናዋ የሚወርደው የጣዝማ ዝናብ ነው። አይኖቼ ወደ እሷ ይሄዳሉ። ልብሷን ያወልቃሉ። ልባሷ ባርነት ነው። እዛ ስር ነጻነት አለ። ቁሜ ተቀምጬ እስኪ በድብቅ ላልም። ጡቶቿ ትናንሽ ነበሩ እንደ ልጅነቷ። ትላልቅ ጥርሶቿ ትላልቅ ነበሩ። እየከፈትኳት ደጋግሜ ከቅርፊቷ ስር ልጅነታችን ወደ ነበረበት ሌላ ቅርፊቷ ጋር ትተነው በቸልታ አልፈነው የመጣን እንጦጦ ላይ ጳጉሜ ሲዘጋ ከጣይቱ ማርያም ቆርቆሮ ስብሳብ ስር ተቃቅፈን እየተንከባለልን ወደ ታች ወደ አዲስ አበባ እስካቃቂ ወደ ሰማይ ማዕከል ከሚወረወረው እርጥብ ደመናዬ ካፊያ ወርዶ ጨሌ ሲሆን ሳትሞት ታማ ተኝታ እያለ ጉንጯን ስሜ መሰናበት የአብሮ አደግ ደንብ ነበር። ይሄም ተወስዶብናል። ቀትር ላይ ወይ ሲመሽ አቦል የሚያንቆረቁሩ እናቶች ከደቃቃ ገጠመኞቻቸው ፈልቆ የሚናደው የረካ ደስታቸውና ከማንም ያልወገነ ሳቃቸው ያልሰለጠነ ሐሜታቸውና ቧልታቸው የናኩት ምሰሶ ነበረ። ሼክስፒሮቼ ነበሩ። በአቦል የጭስ ቀለም የታተሙ ጋዜጦቼ። አስባለሁ እንዲህ ቀን ካለፈም በኋላ ያለፋል። ከሱፐር ማርኬት የገዛሁት በላስቲክ የታሸገ ቢፍ የበሬ ስጋ ማቀዝቀዣ ውስጥ ሳላስገባው ጠረጴዛ ላይ ነው። 2 ሊትር ኮካ ጎኑ ቆሟል። በቸልታ ያስቀመጥኳቸው ፐቲበር ብስኩቶች ባልተረዳሁት ምክንያት መሬት ወድቀው ፕላስቲክ ፓኳቸው ውስጥ ተሰባብረው ያለው አባቴ የላከልኝ አረንጓዴ ጥለት ያለው የአንገት ፎጣ ግድግዳ ላይ ተሰቅሏል። የሙሴ እናት ያስታውሰኛል። የምኖረው ከዝምታ ጋር ይመስላል። እዛ ፍሪጅ አለ፣ እዛ ቲቪ አለ። የማች ሚውዚክ ቻነል ይጮሃል። ቲቪው ላይ ቆሻሻ ሐር መስሎ የተኛ አቧራ በመስኮት ሲገባ መቻየውት። ከሰሜን ዋልታ መጣ ወይስ ከሰሜን ባህር? የሚሰማኝ ቅዝቃዜ ከግሪንላንድ መጣ? ከግሪን ዳሽን ብርድ ልብስ ውስጥ እንደ ሲል ተጠቅልያለሁ። እንደዛ ነው። አይኖቼን ጨፍኜ የጎዳና ትራፊክ አዳምጣለሁ። የሆነች ሴት ትጮኻለች። ዴቢ ዴቢ፣ ሃይ ዴቢ። እያቆላመጠቻት ነው። ደበበን ዴቢ ማለት እችላለሁ። በዚህ በታጠረ ጸጥታ ውስጥ ግን የውስጥ ብልቶቼ ይጮኻሉ። ልቤ ይጮኻል። ሃ ጉበቴ ይጮኻል። ሁ አንጀቴ ይጮኻል። ሃ ሁሉ ውስጤ በተራና በህብረት እንደ ሆያ ሆዬ። ለአባቴ ደብዳቤ ጽፍለታለሁ። በደብዳቤ ከሁሉ ማን ቤት መጥቶ ቡና ይጠጣል እለዋለሁ። መልሶ ሲጽፍ ትላንት ምረት ብቻ ነበረች ይለኛል። ስለዛ አንድ ትላንት አተኩር ያስባለሁ። እጣም ጨካኝ ናት፣ ምንም ሳያስቀር ለሸሼ። ኩታ አሳማሪ አባቴ ዛሬ ቁርጥማት ወሮት ቁጢት አይበጥስም። ከምልክለት የወልፌር ብር ቀጭን ቂጣ ይጋግራል። እንደ አንዳንዶቹ ልጄ ፈረንጅ አገር ነው የሚኖረው ብሎ አይናገርም አሉ። አባቴ አይኮራብኝም። ደቦል ኩርነቱ በደቦል ደሃነቱ ተጋርዳ ነበር። ያኔ ድሮ ማየት ያልቻልኩት ባይም ያልተገነዘብኩት፣ ብገነዘብም የሕይወቴ ሂሳብ ውስጥ ደምሬ ያላሰላሁት ተሸብሮ አሸባሪነቴን ጮሌዎች በዚህ የጠራ ጎዳና ላይ ትግል አሉት። አሁን ሳላውቅ ለአቡጊዳ መጣሬን ብሩህነት አሉት። ሊመዘዝ ያኮበኮበው ሸምበቆ ተሰባብሮ የየትኛው ያገር ላም በልታው ወተት ይጠጋል? ለሰው ልጆች ፍቅር የሰበኩኝ መጻሕፍት ወደ ተወለዱበት ስቀርብ በጎሳዬ ሲሸነሽኑኝ ያየው። እንዳንተው በወታደር ተቃጥለናል ያሉኝ
በምላሳቸው በርበሬ ሲያተርፉ አየው። ቤዛዊትን ከሩሲያ መጥታ አውሮፓ አገኘዋት። ባቡር ጣቢያ በካፖርት ተሸፋፍና ገጿ መራራ ሆኖ አግዳሚ ወንበር ላይ ተቀምጣ ትንባሆ ስታጤስ፣ ያቺ ባቡር ሐዲድ አጠገብ ተቀምጣ ፊቷ የተደቦለቦለው ትንባሆ በተመስጦ የምትመጠይም ማናት አልኩ። ጠርቻት ስጠጋት አላወቀችኝም። ማነህ አለችኝ። ማነሽ አልኳት። በአገሬ ጎዳና አቆላምጣኝ በልጅነታችን በአገሬ ጎዳና ላይ ገድያት ገድላኝ በጉርምስናችን ሁለታችንም እጆቻችንን ዘርግተን ለመርሳት ተቃቀፍን። ካቦርታዋና ፊቷ ቀዝቃዛ ነበሩ። አንገቴን ሰብሬ እሷም አንገቷን ሰብራ ወደ ውስጥ አለቀስን። ሬሳው ለሬሳው እምባውን አንብቶ ያለቅሳል አምርሮ። በጎልማሳነቱ አገሩን ከርቶ ነፍሱ ከተሸበሸበ ተታኳሽ ደፋሮች ያደግንበትን የዘነጋን ወንዳ ወንዶች በሚንሳፈፍ የጥጥ በረዶ መሃል በመሸነፍ መነጽር የቁልጭልጭ ሰበር ሰካ ተያየን። የተልከሰከሰ ድርጊታችን እነሆ አለን። ራእይ የሌላቸው ታላላቆቻችን ያለ መስማማት ምሬታቸውን ግተውና አስክረው እዚህ እንደ ጣሉን ገባን። የቀረኝ የትም ያልደረሰ የመስዋዕትነት ታሪኬ ብቻ ነው። እሱንም መኖሪያ ፈቃድ ገዝቼበታለሁ። የቋራውን ቴዎድሮስ ነበርን ብለን መሸሻና ለማየውን ሆን። የገነፈለ እንባችን ባልጩት ልባችን ዙሪያ እንደ መቀነት ተጠመጠመ። አዱኛ ስጠፋ በቱማታም ሆነ ወይ በኮሽታ የሰው ልጅ መጽናኛው ሰውም አይደል እግዜር አይደል። አንድ ዘለላ እምባ፣ አንድ እምባ ጠብታ። ቤዛዊት ገብረ ወልድ እኮ እዚህ ሀገር ነው አለችኝ። ፈነጠስኩ። ገብሬን አገኘሁት። በደስታ ሁለመና ያተኮሰ ቆዳዬ ከውስጤ በመጣ ርችት ተበተነ። ተቃቅፈን ስንሳሳም ሽበት የጀመረው አናቱን አቅፌ በአእምሮዬ ፈጣን ሲኒማ የደስደስ ያላቸው ቀልዶቹን በጠዋት እንደ ቡና ያጠጣን ትዝ እያለኝ፣ እሱ ግን ሳቅ በጉንጩ ይዞ በጆሮዬ አንተ ነፍጠኛ አለኝ። እንደገና ደግሜ ደጋግሜ አብሮ አደጌን የምወደው ወዳጄን ሳቅፈው ብርድ ባጠበባቸው ከንፈሮቼ ጉንጩን እየሳምኩ ሳለው ታዲያስ አንተ ነፍጠኛ አለኝ። ነፍጠኛ ምንድን ነው? ወንድሜ ልቤን በድምፁ አስቸገራት። የምንተማማባቸው አዳዲስ ቃላት መጡ። ያላሰብኩት ስርቻ፣ የማይገቡኝ ነገሮች በድብቅ ተወልደው ደረስኩ። እኒህ ሞሳ ቃሎች ከወንድሜ ከገብረ ወልድ የአፍ ማኅፀን ተቆርጠው ወጡ። ለምላሽ አቅም አልነበረኝም። እለ አብልሁ ልሳኖሙ ከማዕረዌ ምድር ወሰቁ ቀስቶሙ ለገቢረ መሪር። መራራ ነገርን ለማድረግ እንደ ሰይፍ ምላሳቸውን አሰሉ። እላይና ታች ወጣሁ ወረድኩ። ቃሉን የትም ኮሌጅ አላገኘሁትም። ምን ነው ይሄ ዘመን ካለፈው ዘመን ከፋ። ነጻነት ሊሰጠኝ ቃል ገብቶ ከነፈገኝ ሕግ እየሸሸው ነፍጠኛ የሚለውን ቃል ፈለግኩ። በሎንዶን ዝናብ ስር ቀዳዳ ዣንጥላ ዘርግቻ አሰስኩ። ከሩቅ ያዘኑልኝ የነበሩ የዲሞክራሲ መጻሕፍት በጎዳና የገለሙ እርጎ ሆነው አገኘኋቸው። ለነጻነት ይጮሁ የነበሩ ፖለቲከኞች በብልጠታቸው ስደተኛ አሉኝ። ዓለም አንድ ናት ብለው የሰበኩኝ ወሰን እንዳለ አስተማሩኝ። አይኖቼን ጨፍኛ ያመንኳቸው ሰዎች ተጨንቄ ስገልጣቸው አልነበሩም። ገንባሌ በጠመጠመ ጥርምቡሌ ትሑት ሕልሜ ወደ አዶ ከበሬ ተለወጠ። ጸጥታና ማታ ነው። ለቤዛዊት ስልክ ልደውልላት አስባለሁ። ቀይ እምባ የተባለ መጽሐፍ አንብቤ ተሰላችቼ በዝምታ ጣሪያ ያለው የከበበኝ ሰላም እንደ ጸጉራም አውሬ በላይ ላይ ሲወድቅ ይሰማኛል። በየአፍታው ጸባዩን ይለውጣል። ለምንድን ነው ሰማይና መሬቱ መንግስቱ ኃይለማርያምን የሚሳደቡት? ለመሆኑ እነሱ ማን ናቸው? ሌላ የጥሩነት መለኪያ ጠፋ። የገባው ሰው ነው የሚባሉበት መመዘኛ ይሄ ብቻ ሆነ።
ግማሽ ሳልደርስ መጽሐፉን ወደ ወለል ወርውሬ የማርቲን አሚስን ለንደን ፊልድስ በእንግሊዘኛ ላነብ አነሳው። ደራሲው ቢጠቁርና መነጽር ቢያደርግ ደቤን ይመስላል። ከማንበብ ይልቅ ፎቶውን እያየው ስለ ደበበ አስባለሁ። የደበበ አባት ቤት ሰሪ አናጢ ነው። ደቤ ግጥም ሲያነብልን የተሳሳተ ሲመስለው እየተቻኮለ እርሳስ ከኪሱ አውጥቶ ሲያርም ትዝ አለኝ። ማን አሰለጠነው? ቃል ማነጽን ከአባቱ ቤት ማነጽ ተምሮ ለምን እንዲህ አላሰላውም ድሮ? ፊት ለፊቴ የተዘረጉትን እግሮቼን አየዋቸው። ጥፍሮቼ ጠቁረዋል። ለምን ጠቆሩ? መረገጫቸውን የኦምዱርማን መሬት አምሷቸው ገርጅፈዋል። አየር ጸባይ መሸጥና መለወጥ ካልተቻለ ሱድ ያለው ዕድል ኢትዮጵያን መውሰድ ይሆናል። ድሮ ለምን ይሄ አልታየኝም? ቁርጭምጭምቶቼ አመድ ይመስላሉ። ከካርቱም ሰብስበው ያመጡት ጠዋት ማታ አመድ እንደሚመስሉ ልብ አልኩ። ግራ አውራ ጣቴ ተሰብሮ ወደ ቀኝ ተጣሟል። መተማ አካባቢ ከገደል ወድቄ የሆንኩት ነው። እግሮቼ እናቴ ትላቸው እንደነበረ ጢብኛ አይመስሉም። እንዲህ በመለወጣቸው መክሰስ ብፈልግ ማንን ነው ፍርድ ቤት የማቆመው? ይችን እግሬን ፎቶ ተነስቼ ለእናቴ ብልክላት ታውቀኛለች? ባታውቀኝ ይፈረድባታል። እግርህ እንዲድንልህ እዚህ አዋሽ መተህ ታጠበው፣ ከሆነልህም ደብረ ሊባኖስ ወርደህ ለወር ብትጠመቅ ጥሩ ነው ብትለኝ ልስቅባት ነው? በመዘመሪያ ዘመኔ የምጮህ በመጮያ ዘመኔ የምዘምር ብልሆች የሉም፣ ኑረውም አያውቁም። ያሉት የቂልነት ደረጃዎች ናቸው። የቂል አጨራረስ ለመድረስ እንደኔ ብልጣብልጥ መንገድ ያቋረጡ ይኖራሉ። ግን አሰያየሙን ማን አምታታው? ገብሬ ዋኖስን አውሮፓ እንዳገኛት እየሳቀ ተረተልኝ። ቤቷ ውስጥ እንዳገሯ ታደርግ እንደነበረው የኮማሪት አገልግሎት ትሰጣለች። እንጀራ ጋግራ ትሸቅላለች። አብሯት የሚያድር ባውንዱን ጠብ አድርጎ ራሷን ጥቁር ገበያ ትቸረችራለች። ባለ ነጭ ሰንበር፣ ባለ ጥቁር ሰንበር ዝንጉርጉር የሆነ ሁለተኛ ልጅ ወልዳለች። አበሻና ፈረንጅ ተመሳጥረው የቀመሙላት። የመጀመሪያ ልጄን ከአየር አረገዝኩ ዛሬ ከዜብራ አለች አሉ። ዋጋዋን ነው አለኝ አንዱ። ቢራ ከበን ገና ያልመረረ ትዝታችንን ስንመጠምጥ ምን አደረገችህ ብለው አሰዳቢ ናት፣ አሰዳቢ ብቻ ሳይሆን የባንዳ ልጅ ናት አለኝ። እንዲህ ባለኝ በወሩ ስብሰባ ጠርቶኝ የሀገራችን ሴቶች በወንዶች ጭቆና እየተሰቃዩ ነው ብሎ በአደባባይ ለፈፈ። ድሮ ይሄ አዲስ አበባ ይመራኝ ነበር። ልሞትለት የተሯሯጥኩለት አለቃዬ ነበር። በዚህ መንገድ አልፌ ነበር፣ በዚህ መንገድ መጥቼ ነበር እላለሁ። ልላቸውም እፈልጋለሁ። እንደምትወዱኝ ሁሉ ከልጅነቴ አትሟጨጩ። ከልጅነቴ ምን አላችሁ? ልጅነቴን ብትኖሩብኝም ማስታወሴና ትውስታዬን መተርጎሜ ግን ዛሬ እኔ ናት። እኔና እሱ ሰላይ ልከን ባንዳ ብለን ወገናችንን ትንፋሽ እንዳሳጣን ሁሉ ገብረ ወልድ ሰላይ ሳት ኪነት ነው። የልጅነታችን በራድስ ተቀባብለን የሳምናት የሮዝማን ቁሩስ የኒያላው ቴርሶስ ቤዛዊትን አስተዋውቂዋል ነበር። ቤዛዊትን ወዳውስ አልነበር? የእሱን ልጅ አስወርዳ ደም ሲወርዳት በመጀመሪያ ያየዋት እኔ አልነበርኩ? ገበናቸውን ደብቄ የለ በምኔ ስሜ ጠፍቶት የማልረዳውን ቃል ለጠፈልኝ። ቤዛዊትን የደርግ ገረድ ነበርሽ ይሏታል። አፈቀርኩ እንጂ አልፖተለኩም ብትል የሚሰማ ጆሮ አልነበረም። ጋዜጣው በዚህ፣ ፊልሙ በዚህ፣ መጽሐፉ በዚህ ቢሆንም ያለችበት ቦታ የአሉባልታ ክልል ነው። የዋናው ከተማ ስሙ አሉባልታ ነው። ከተማውን የሚያቋርጠው ወንዝ አሉባልታ ነው። የደመናው ቀለም ግራጫ አሉባልታ ነው። ዝናቡ አሉባልታ ነው። የሚንሳፈፈው በረዶ አሉባልታ ነው። የምንረጥበው ባሉባልታ ነው። የማነበው የግንባር ሰንበር ሁሉ ባሉባልታ የተነቀሰ ነው። ዛሬስ ከማን ልወያይ? ከባድ ችግር በላይ ላይ አለ። ሁነኛ ወዳጅ በማጣቴ የምታቃጥል የዶሮ ወጥ ባቦልሴ ጠልፈን እንዳልበላን
ለሁለት የተሸለቱ ዳቦዎች መሃል ነጭ እንቁላል አንጥፈን ከዚህ ግመጪ ገብሬ እንዳልተባባልን አፌ የነካውን ስነካ ክዳትን ነበር እንደ የነካሁት። ረቂቅ ድዳቤ አቅፌው የታደልኩት ሲመስለኝ ወንድሜን አውሮፓ ቀዝቃዛ በረሃ አገኘሁትና ትኩስ ናፍቆቴን በረድ ደፋበት። እጁን ትከሻዬ ላይ አድርጎ ሚስጥር ያልሆነ ቀልድ አውርቶልኝ ከሱ እየራኩ እንደገና እየታቀፍኩ ስመት ጎዳና ላይ እዛ ዋቢ ሸበሌ ዘንባባ ጥላ ስር እንዳላወካን ሩቅ ሆንኩ አለኝ። ሁሉን ነገር ተውኩ። ይሻለኝ ነበር ባላውቅ ማን ምን እንደሆነ፣ የወደድኩትን እንደወደድኩ ባልፍ፣ ያመንኩትን እንዳመንኩት። ስለ ዓለም አቀፍ ፍቅር ያስተማሩኝ የሀገሬ ምሁራን እንዳልሰለጠኑ ጉያቸው ተደብቆ የሚያዛቸው ብርማ ከርፋፋነት እንደነበረ ገባኝ። ዛሬ መልሰው የሰው ልጅ የሚባል የለም ያለው የጅረቴ ልጅ ነው አሉኝ። የድብርት አብዮት ብቻ ቀረኝ። ውሽክሽክ ትልሞች ትልልቆችን ሲጥሉ አየው። በጥቂት ስህተት ትልቅ መረገም ማን ተጎናጸፈ? በሚመስለኝ ተመታው። የወንድሜ እግር ተረጋግቶ ፊቴ ላይ ተረማመደ። በቅርብ ያልነገሩኝን በሩቅ ሰማው። ቁርበቴን አይተው ስም ሰጡኝ። መሮጫ ጎዳናዬ እንዳለቀ ገባኝ። መሸሸጊያውም አልቋል አልኩ። የረሃብተኛ ዘር ከረሃብ ጅረቶቼ ካንዱ ሳይፈቅድልኝ እዚህ ፈረንጅ ቦታ የፈሰስኩ ነኝ። ጠኔ የመታው ወንድሜን በቲቪ ያየው የነጠቅኩበት እጄን በትዝብት ፈተሽኩ። ዘገየ ይሉኛል። በማማሃኝበት አማሃኘው። መሄጃ የለኝምና ከሚያባሉኝ ተኛው። ከሚረግሙን ሰዎች መጎናጸፊያ ስር ተጠለልኩ። በእኔ ልወደድ ሩጫ ከወገኔ ጋር አሳዳሬን ፎገርኩ። የቀዳውት ወተት ፊቴ ነው። አእምሮዬ እዛ በረሃ ነው። ሳልጠጣው 6 ሰዓት አለፈኝ። ጸጸቴ ተስፋ መቁረጥ ለብሳለች። እሷንም ማቀዝቀዣ ውስጥ ከደረቅ አይብ ጋር አስተኛታለሁ። ምን ጎደለብህ ይሉኛል። በግንባሬ መሬት ወድቄ በቁጭት አናፋለሁ። ከነዘሬ ያበላሸሁትን ማስተካከል የከበደኝ እርጉም ነኝ። ይለወጣል ጊዜ። ሳያምርበት ነው ደግሞ ላያሳምረን። ወንድ ትንፋሽ እንዳላሳጣት ይሄው ዛሬ በቤዛዊት ውፍረትና እርጅና ተሳቀ። እዛ ተቀምጣ እኔ እዚህ ተቀምጬ እፍረቷን ሳይ ለመጋረድ አልለፋችም። በውበት ብትልቅ ይቼ ውሃ አበባ ረብ የለው ዘዬ በሾህ ተቀንብባ በዓይኖቿ አካሄድ ማፈሬ ወንድሜ ወይ ተፈጸማለችኝ። በቸልታ ቅፊያት በጋራ የቅዠት ሉላችን በተለያየ ባህር ላይ ወደቅን። ከፍቅር ይልቅ ብልጠት ኃያል እንደሆነ ተማርን። እኔ አንቺ እና ያ የምንኖረው ለመመስከር ነው። አሳቡ በተባልንበት እያሳበብን ተኛንና እንጂ መውደቅ እኮ ከረመብን። ገብረ ወልድን አገኘሽው? አልሸሸሽም? አልሸሸኝም፣ ግን ላውጣሽ አለኝ። ያገኘሁት ዕለት የሰጠኝን አዲስ ስም ነገርኳት። ፊቷን በእጆቿ ሸፍና አዘነች። መጠቀሚያ መሆን ባህሌ ነው መሰል አለች። ይሰድቧቸውና ይተኟቸዋል። እሷስ ሎሚናት የአባይ ዳር ስትባል የኖረች ቢሆንም በትከሻው ዲሞትፈር ከለበሰ ጋር ከመያያዟ በፊት አፏ በሲጋራ መክሰል ቢጀምርም አልፎ አልፎ መሄጃ እንደጠፋው ተከፍቶ ቢቆምም ማማር በዘሯ ነውና እኔስ መሸብኝ የት ልደር የምትለኝ ትመስላለች። እኔና እሷ መጣላት ሳንፈልግ አላደግንበትምና ግን እንድንጣላ ማን ፈለገ? ከርቀት ሳየው ረቂቅ ነገር የለውም። ያኔ ያልታየኝ ታሪኬን እንደገና ማየት አይፈቀድልኝም። የደማው የተጀለጥኩ የሞትኩ የሞት ጨለማ ይቼ የመጣው የገደልኩ ያስገደልኩ የተለያየ አይነት ሰይጣን ተንፍሶብኝ የተረፍኩ ነኝ። ታዲያ ነፍሴን የሰጠውለት ወንድሜ፣ ለሱ የሰደብኩለት ወንድሜ አፉን እንኳ ቅር ሳይለው ረገመኝ። ድሮስ ውሸቱን ነበር፣ ቲያትር ነበር። ይህን እንዳልጠይቅ በቀጥታ በገዳዳ የሚያስቆመኝ ገዳዳ ማን ይሆን? የዩዝሊግ ቀይ ገና ከመዳፌ ሳይደርቅ የስቃይ ጠባሳ ሳይሽር ስሙ ከየት ተመዘዘ ቀድሞ ካልተጻፈ? ተጽፎስ ኖሮ እንዳላየው ተደርጎ
ጊዜ ጠብቆ ዛሬ እንደ ጆከር የተሳበ እንደሆነ የተሰደድከው ድሬፕቶሚና ስላለብ ነው ይሉኝ ይሆን? ጸባይ አለማሳመር ይባል ይሆን? የቀማኛ እምነት ነው ይባል ይሆን? ምን ይመጣ ይሆን? ያለፈው ሰሞን ጓዳዬ የቀበርኩት አጽም ማጎንቆል እየጀመረ ይሆን? ቤዛዊት አንድ ቀን በዛብኝ ብላ ደረቴን ተደግፋ አለቀሰች። ምህንድስና ከምትማርበት ከኬብ ተሰዳ ስትመጣ ባሉባልታ ቃል የተገባላት በተደላደለ ነፃነት ልትኖር ነበር። ተቀምጣ እሱን ስትጠብቅ አንድ ሌሊት በጠራራ ጨለማ አንድ ድምፅ፣ አንቺ ነፍጠኛ ተስፋ ቁረጭ አላት። ተመልሳ አልተኛችም። ካልተኛች ወሯ ነው። እንዴት በወሬ ተፈታሁ አለችኝ። በወሬ የተፈታ ነው ልጅ እያለን ነው። ጥያቄ ጠይቀን እንዳንመልስ አቻኮሉን። ወጣ ገባ ብለን እንዳናይ ከበራድና ከትንንሽ ድሪያ ያላለፈ እውቀታችንን አልረዳንም። 11ኛ ክፍል ሁሉንም 100 ያመጣችው ሳራን አልጠቀማትም። ከልጅነቴ ጀምሬ ስለማውቀው ስለ ሀብሉ ወሬ እናቷ በልጅነቷ ስለሰጠቻት የሚያጣሉን ወሬዎች ማለቂያቸው ደርሶ የማያጣሉን ወሬዎች አልቀው እኔ በድብቅ ስለማውቀው ስለ ሀብሉ ልዩ ትዝታ ላነሳ አልፈለኩም። መርጦ መርሳት አዲስ እናቴ ናት። ከአፍዛዥ እሽሩሯ ስር የጠለለችኝ። ይሄ የምታየው ኮፒው ነው፣ ኦሪጂናሉ አይደለም። ኦሪጂናሉ ነፍስ ነገር ነው። የት ነው ኦሪጂናሉ አልኳት። እንዲህ መደበቄ አያስከሰኝም? እያየችኝ እያላየችኝ ከሞትኩበት ቦታ ሰው አንስቶ ከሞት ከተነሳው ከወር በኋላ ቤት አምጥቶ ሰጠኝና እንዳገኘውልሽ ለማንም አትንገሪብኝ፣ ለእናትሽ እንኳን ቢሆን አለኝ። ከዛ በኋላ ማንም የማያይበት የማያገኝበት ቦታ ደብቄ ያስቀመጥኩት። የት አስቀመጥኩት? ንገሪኛ፣ እኔ ምን አውቃለሁ። ላፍታ አረፍ አለችና አየችኝ። አይኖቼን ሰበርኩ። ከዛን ጊዜ ጀምሮ ተለይቶኝ አያውቅም። አብሮኝ ነው። ሰብስቤ የማህፀኔን ቀዳዳ ደፈንኩበት። መማራችን ከንቱ ከንቱ ነው። የመውደቂያ ስፍራችን ካርታ ላይ አልተመዘገበም። በልባችን የመውደቅ ኦርኬስትራ ይዘፍናል። ለመማር እየተንጠራወስኩ የትም እንደማይደርስ እየገባኝ ደሞ ትላንትናና መቸለት አብረውኝ አገር ያቆሰሉ ምንም ሳይጨንቃቸው ላይናታች ሲሉ ሳይ ሁለመናዬ ይፈዛል። አንዳንዴ ከተኛውበት መነሳት ይከብደኛል። ምንም ሳልሰራ ይጣምነኛል። ጭንቅላቴ ከተሰራባቸው የአጥንት ዲስኮች መሃል ቁርጥማት ይመዘምዘኛል። በአንድ ሌሊት 4 ባንናለሁ። ከኔ የበለጠ ስተት የሰሩ ገና በድሮ ጊዜ ባበጁት ጀብድ ሲኮሩ አያለው። ጠረጴዛዬ ላይ ከተቀመጠ የከረመ የተቆረጠ ዳቦና የማርማራታ ብርጭቆ አለ። ማርማራታው በሙቀት ውሃ የሆነ ነው። ዳቦውን አንዳንዴ ልበላ ሳነሳው ተኝቼበት እንደነበረ አንሶላ ሁሉ ይሞቃል። በቀን 3 የምጠቀምበት አንዴም ያልታጠበ የሻይ ብርጭቆ አለ። አንስቼ ላጥበው አስባለሁ። የመነሳትና የማጠብ ትርጉሙ ይጠፋኛል። አንዳንዴ እሱን እያየው እንቅልፍ ይወስደኛል። ተነስቼ ለቤዛዊት ስልክ መደወል እፈልጋለሁ። ጨዋታችን ሁሉ ወደ አገር ፖለቲካ እየሄደ ድብርታችንን ከፍ እንዲያደርገው አልፈልግም፣ ግን መደወል አለብኝ። በመስኮት ያማረ የበጋ ሰማይ ያለው ብብቴን አልቦኛል። የተለኮሰ ሲጋራ መስኮቱ አጠገብ ተቀምጦ ጢሱ ወደ ውጭ ይሳባል። ከሷ አጠገብ መቃኑ ላይ የሆነ አባ ጨጓሬ ይታየኛል። የመቃኑን ሰረሰር አቅፎ ወደ ላይ ያዘግማል። የት ሊገባ ነው? ልፋቱን ያለው ለደቂቃ ሲሳብ ቆይቶ መስኮቱ ማጠፊያ ሊደርስ ሲል ከጀርባው ታጥፎ ወደ ታች ወደቀ። ቀና ብዬ ወለል ላይ ፈለግኩት። የለም። መስኮቱ መቃል ላይ ከታች ጥፍ ዘርጋ ሲላየውት ጥቂት ጊዜ እንደዞረበት ሁሉ ወዲያ ወዲህ ተሳበና የመቃኑን ደንደስ በፊት እግሮቹ ነክሶ ወደ ላይ መውጣት ጀመረ። ገና 1-4 እንደተሳበ ወደ ኋላ ታጥፎ እንደ መጀመሪያው ወደቀ። እስኪነሳ ጠበቅኩት። ትሉ ጠቆር ያለ ሆኖ ግራና ቀኝ ጎኑ ላይ የሚያምሩ 2 ቋሚ ቢጫ ሪጋዎች አሉት። ከተጋደምኩበት ደምቀው የማይታዩኝ
ፍዝ ጸጉሮች በቅለውበታል። ከማስፈራቱ ይልቅ ማማሩ ይገናል። ለሶስተኛ ጊዜ ከመሃል ደርሶ ወደቀ። ትንሽ እጠይቃለሁ፣ አያያዙ አምሮ ሳለ ለምን እንደወደቀ። ስለ አባ ጨጓሬ አላውቅም። ስለ መሬት መስህብና ስለ መስኮት ብዙ አላውቅም። ምን እማራለሁ ባየው። ለሰባተኛ ጊዜ ሞክሮ ተሳክቶለት ከቤት ውጭ መስኮቱ ጥግ የሆነ ጎድጓዳ ቦታ ይዞ እንደ ስዕል ተለጠፈ። እዛች ትንሽ ቦታ ራስን ለማስቀመጥ ግብ። ይህን ሁሉ ሙከራ ማየቱ ገረመኝ። ስተቱን እያረመ መንገዱን ማስተካከሉ ብቻ አልነበረም የተመሰጠረብኝ። እኔ የማላውቀው የማይገባኝ በደመ ነፍሱ የተገነባ የሆነ የሚያምር ነገር ያለ መሰለኝ። አልጋዬ የቅዱስ ያሬድ የዛ የአክሱም ለበን ማይኪራ ትሆን ይሆናል። ያሬድ በጉልምስና ዘመኑ አክሱም ገብቶ መሐሌተ አርያምን የዘመረ የእኔ ምን ሊሆን ነው? ያለፈ ምሳሌ ይሰራል። ቤዛዊት አሮዲዮኔ ብትሆን በድሮ ተረትና ምሳሌ በድሮ ተረት የሚራመድ እዝነ ልቦና አለኝስ? አንድ ቀን አልጋ እያነጠፍኩ ትራሴን ሳነሳው የረጠበ ትኩስ ቦታ አጋጠመኝ። በጣቶቼ በቀስታ ቆንጥጬ ወደ ላይ አነሳውና በብርሃን አየሁት። ደቃቃ ሰንበሮቹን፣ የሚያማምሩ ደርዞቹን። እርጥበቱ የከናፍርት ቅርጽ አለው። በልጅነቴ የደበቅኳት ምኞቴ ጣቶቼ መሞቅ ጀመሩ። ያለውበት ክፍል በውጋገን የተሞላ መሰለኝ። ምንድን ነው? ምን ታያለህ? አለችኝ ቤዛዊት። ብሌንን አልኳት። ነፍሷን ይማር አለች። ቤዛዊትና እኔ ከነመሰሎቻችን ፈዘን ተቀምጠናል። ነሐሴ አይደለም። ጳጉሜም እዚህ የለችም። እንቁጣጣሽ ቢኖርም የለም። የመሰለ ነገር ይዘናል። ቀዝቃዛ ቢራ በበረደው እጅ አለ። እንደ ድሮው ድራፍት መጠጣት አይስበኝም። ይሄ ሁሉ ይገርመኛል። ሙዛዛነት ይሆን? ቤዛዊት ጅን ትኮመኩማለች። ጎኔን ተደግፋ የምወደው የመሰላትን ወሬ ታወራለች። ለምን ታወራለች? እሷ እኔን ላለመደበር፣ እኔ እሷን ላለመደበር በሚስጥር ስምምነት የዘረጋ ነው ጫጫታ። አፏን ሳምኳት። ፊቴን በንፍገት ገፋችኝና ሳቀች። አረፍ ብላ ለራሷ አዝና ይሁን ለኔ ለማንም ይሁን ፊቷን ቀና አድርጋ ሳመችኝ። አፌን ትታ አንገቴ ላይ እንደ አለቅም ብላ ተጣበቀች። እንባዋ ቆዳዬን ሲነካኝ ይሰማኛል። ራሷን ታዝባ መሰለኝ በዝምታ አልኮሏን ልትጠጣ ብርጭቆዋን አነሳች። አታየኝም። በአካል እየተገናኘንም ይሁን በስልክ ከቤዛዊት ጋር ብዙ እናወራለን። በየቀኑ ብዙ አወራን። ያሳለፈችውንም ያሳለፍኩትን፣ ሱዳን የኖርኩት መከራ ሳቅን። በማያስቀው ሳቅን። ማምለጫ የለምና ሳቅን። አዲስ አበባ አምባገነኖችን ሰወጋ ያደረግኩትን ነገርኳት። እሷንም ያደረግኳትን። ሲጋራዋን እያጤሰች ሰማች። ራሷን እየነቀነቀች ሰማች። ዞር ብላ እያየችኝ ፊቴን እየዳበሰችኝ ሰማች። አይኖቿ እንባ ቅረው እየተከዘች ሰማች። ይሄ ሁሉ ወሬ ፈሶ ለምን ከደርግ ጋር ቆምሽ? ለምን ገደልሽኝ? አላልኳትም። ለምን አናርኪስት ሆንክ? ለምን ገደልከኝ? አላለችኝም። እጇን ያስኩ። መሬት እያየው ትዝ ይልሻል እዚያ የሰፈራችን መንገድ ላይ ገመድ ዝላይ ስትጫወቺ ጸጉርሽ ከሁሉ ልጃገረዶች ረጅም ነበር። አባትሽ እቤት እንድትገቢ ሲጠሩሽ ምን ትይ እንደነበር ትዝ ይልሻል? ምን ይነጨንጨኛል በእግዚአብሔር። ሂድሳ። ከመናዘዝ የበለጠ ላፒስ ይታለ። ያው ነኝ ልትል ያው በልጅነቷ እንደምታደርገው ይሄው አለችና ሹራቧን ወደ ታች ስባ ግራ ጡቷን አየው። እንደ ስላሴ ካቴድራል ክብሳት ፈገግ ብላ ሸፈነችው። ወንድም ወንድሙን የጣለው፣ ወንድም እህቱን የጣለው፣ እህት እህቷን የጣለችው፣ እህት ወንድሟን የጣለችው በማን አንጀት ጠልፋ ነው? ወንድምስ እህትን የጣላት የማንን ሀገር ተንኮል ፈትሎ ነው? እስኪ ቀፈኝ። በጋ ነው፣ ቀኑ ግን ይበርዳል። ላልወደድኩት አልሰጥም፣ ላላፈቀረኝም ብዬው። ፍስሐ እስከ ዛሬ ጀርመን እንዳለ ሰማን።
ከጋትዊክ አይርቅም፣ ጀርመን። ጽፈንለት ሄድን። ቦን አይሮፕላን ማረፊያ ስንደርስ ያየን አልመሰለንምና እጃችንን አወዛወዝንለት። ስንጠጋው እጆቹን ኪሱ እንደከተተ አይኖቹን እንደጨፈነ ኮቱሜን ያፏጭ ነበር። በስም እየጠራ ሰላም አለን። በአእምሮዬ ነው የማያችሁ፣ ኑ በዚህ አለንና እንዳይናማ እየመራ መንገድ አወጣን። መኪናው ውስጥ ሶስና ነበረች። ቤዛዊትና ሶስና ተላቀሱ። አለመለወጥ ምርቃት የሚሆንለት አለ። ፍስሐ አይኖቹን ሳይገልጥ ሲትሮይኑን እየነዳ ማፏጮቱን ቀጠለ። ኮቱሜ አሃ ኮቱሜ አሃ ኮቱሜ ወቺንገላ። ቦን ከተማ። ሶስና የፋንታስቲክ ፎርን ዳትሌበን ኤስ ግራውሳም ኩሰን ቬርቦተን አልበም እየሰማች ፍስሐ ኮቱሜን እያፏጨ ወለል ላይ የተኛውበት ፍራሽና ብርድ ልብስ ተመሰቃቅሏል። ያተኛኝት ታለንቴ ስጦታ የጠፋብኝ ምን መስል ነበር በልጅነቴ። ቤዛዊት አልጋ ላይ ከእንቅልፏ ባና ክንዷን ትራስ ላይ ፊቷን ቀኝ እጇ ላይ አስደግፋ ታየኛለች። በግራ እጇ ፊቷን ትዳብሳለች። ከጀርባዋ የጠረጴዛ መብራት ይበራል። ብርሃኑ በጎፈሬዋ ጨረሮች ተውጦ ምኑም ሆነ ምኑም የሚያምረውም የማያምረውም ቢደባለቅበትም ጸጥታው ኃይለኛ ነው። ባልኮኒ ላይ ቁሜ እያጤስኩ በከተማው የመጸው ጠዋት እደሰታለሁ። ይበርደኛል፣ ግን ምን አለበት? ከሩቅ ከተማውን አልፎ ጣዕሙ አፍ ላይ የሚሰማ ቦዘና ሰማይ። እስከ ዛሬ ስንቱን ባይኖቼ በልቻለሁ። በደም ስሮቼ ቀለሙን አዳምጫለሁ። ዓለምዬ አለችኝ ቤዛ። እንዴት ደስ ይላል! ከሚፈራ ከሚተባ ምላስ ደፋር ማቆላመጥ ሲፈስ። እንዴት ትጠራኛለች ብዬ ስላልጠበቅኩ በድንጋጤ ዞር አልኩ። ምን ነው? ለመመለስ ቆየች። ብርድ ልብሱ ስር እግሮቿና ዳሌዋ ይነቃነቃሉ። በተክለ ቁመናዋ እንደምታስቡሉ በጣቶቿ የልብ ሰቅል ባለው እጅግ የሚያምር ማተብ ትጫወታለች። ድሮ እናቷ የሰጠቻት ሀብል እንደሆነ ትዝ አለኝ። እሱን እያሸች እንደ መሽኮርመም አድርጋየችኝ። ሳልሳለችና በከባድ ከንፈሮቿ መሃል መልካም ሁለት ቃላቶች ወጡ። ናዚህ ጎኗ ባዶ የሆነ ቦታ በእጇ እየተመተመች ቃላቶቹ ካጠገቧ የሄዱ አይመስልም። አንሶላዋ ላይ ከከንፈሮቿ እንደ ፍሬ ረገፉ። ለደቂቃዎች እዛ ሀብል ላይ አፌን ከፍቼ ሳፈጥ ቆየው። አወጣሹ? በትካዜ የተገፋው ተጠጋዋትና አቀፍኳት እና ክንዶቿ ተዘረጉ። በሆነ እጽ እንደሰከረ እንደ ምድረ ፑንት ሰው ሆንኩ። ግራ ቀኝ ራቁታችንን ከመሃላችን አየር ሳይገባ የሰባተኛውን መንገድ የመጀመሪያ ምዕራፍ የንስሐዬ ወላንሴ የበደልኳት የበደለችኝ አብረን እያረገድን ዘፈናችን እንዲህ ባለው አዝማች የደመቀ ቢሆን ወለእመቦ ዘታየሰ ምስለ ቢጹ የሃድግ ሎቱ ከወንድሙ ጋር የተጣላ ቢኖር ይተውለት። ስብሐት ለእግዚአብሔር በአርያም ወሰላም በምድር ወእጓለ እመሕያው ስምረቱ። ክብር ለእግዚአብሔር በአርያም ይሁን ሰላምም በምድር ለሰው በጎ ፍቃድ ይሁን። ቢሆንም እህቴ ሆይ አለን። ሰባተኛው መንገድ። ይሄ መንገድ ስድስተኛውን አይሽርም፣ አንደኛዋንም አይዘነጋም። መዝነብ ቢያቆምም ውሃው ከዛፎቹ ላይ መውረዱን አላቆመም። ሰባተኛው መንገድ እዚህ ገላችን ውስጥ ነው። ከዚህ ከጭንቅላታችን እስከ ልባችን የተዘረጋ የሁላችን ስባተ ነግህ የሚበስልበት የማይታረሰው በድሮ በሬ ነው። በድሮ ጎዳና ላይ ይኬዳል። እዚህ እየተመለስኩ የጣልኩትን አነሳለሁ፣ የቀደድኩትን እሰፋለሁ። ደፍሮ ማየትን አየው፣ ደፍሬ ጎዳናዎቼን አየው። ይሄ ጎዳና የይቅርታ ነው። ሁለት እግሮቼን አገጣጥሜ የምቆምባት ሰንበሌጥ መንገድ አለች።
ቦታዬ ዓለም ይመስለኝ ነበር። ቦታዬ ግን ይች ናት። ወለል ላይ እየተንቧቸው ነው። ክራባት አስሬያለሁ። ቀጭን የሴት ሳቅ እሰማለሁ። ማን እንደ ሳቀ ባይታየኝም ማን እንደሆነ በሐሳቤ ልገምት እየጣርኩ የእንጨት የአመድና የበርበሬ ጠረን ይሸተኛል። በስተግራዬ በረዶ የመሰሉ ስኒዎች የተደረደሩበት ወርቅማ ቀለም ያለው ረከቦት አለ። ቡና አይታየኝም፣ ቡና ግን ይሸተኛል። ቡናው ያለበትን ለማግኘት ግራና ቀኝ ስፈልግ የሚታየኝ የቤት ጣራና እጆቼ ናቸው። እናቴ ክንዶች ላይ በጀርባዬ ተጋድሜያለሁ። እግሮቼ የሕፃን ናቸው። ዓይኖቼን ወደ ቀኝ መለስ ሳደርግ እናቴ እየሳቀች ታየኛለች። ጎተት አድርጋ ጡት ባፌ አስገባች። ጠላ ሸተተኝ። ጠላ እንደሚሸተኝ ለጽዮን ልነግራት ሳስብ የጥርሶቿ ንጣት አስደነገጠኝ። አናቷ ዙሪያ ብርሃን አለ። ዕድሜዋ ምናልባት 17 ቢሆን ነው። ካልተገጠመው አፏ ውስጥ አንድ ቅጠልያ ቀለም ያለው ቢራቢሮ እየፈለፈለ ወጣና ታች ከንፈሯ ላይ ክንፎቹን ገጥሞ እየተንቀጠቀጠ ቆመ። እሺ በይው ስላት አልሰማችኝም። ቢራቢሮው ቆመበት ዞር አለና ተነስቶ በረረ። እሱን ተከትለው ብዙ ቢራቢሮዎች ከማማፍ አረንጓዴ ጉም መስለው መውጣት ጀመሩ። ጽዮን የምትስቅ ይመስለኛል። ወደ ግራ ዞር ስል የቤቴ በር እስከ መጨረሻው ተከፍቶ የሚያጥበረብር ብርሃን ዓይኖቼን ይወጋቸዋል። እዚህ ነጭ የብርሃን ሰሌዳ ውስጥ ቢራቢሮዎቹ እየበረሩ ይገባሉ። ሂድ አለችኝና ማማ ወደ ላይ ያስቀመጠችኝ። የምንቧች መስሎኝ ነበር፣ ግን ቆሜያለሁ። ደግማ ሂድ አለችኝ። በር ላይ የተገተረ የመሰለው ብርሃን በላይ ላይ ከነትኩሳቱ ፈሰሰ። ዓይኖቼን በድፍረት ስገልጥ በስተቀኜ አረንጓዴ መስክ ላይ ቤዛዊት ገመድ ስትዘላየዋት ማማ ለሶስተኛ ጊዜ ሂድ አለችኝ። በልቤ ቆጥራለሁ። ቃሏ ውስጥ ቁጣ ነበር። እንደዚህ ተቆጥታኝ ስለማታውቅ በድንጋጤ ባነንኩ። እዚህ ሎንዶን ሶፋ ላይ ተኝቻለሁ። የሳሎን መስኮት መጋረጃው ተገልጦ የምሽት ፀሐይ ሁለመናይ ላይ ፈሶብኛል። ቤዛዊት ወዲያ ስልክ ታወራለች። የማያት ከጀርባዋ ነው። ሂጂ አትኝም፣ ኧረ እባክሽ ትላለች። በውስጥ ሱሪና በካናቲራ ናት። ገላዋ የአገሯ ታሪክ ያለፈበት ስጋና አጥንት አይመስልም። ስለ ህልሜ ልነግራት ፈለግኩ። እዛም ህልም ዓለም እንዳየዋት የተኛው ስለ መሰላት በሹክሹክታ ታወራለች። በእግሬ ጭኗን ነካዋት። ዞር ብላይታኝ ተነስቷል፣ ጮክ ብዬ አወራለሁ አለችና እጇን ዘርግታ እግሮቼ እንዳበሰችኝ። ዓይኖቼን ጨፍኜ ስለ ህልሜ ለማሰብ እጥራለሁ። ዓይኖቼን ገለጥኩ። ቤዛዊት ጭኗን ታካለች። ዓይኖቼን ጨፈንኩ። ማማ ልጅ እያለች እንደዛ ነበረች። ሁለመናዋ የታጠበ ይመስላል። በይቻው ዓይኖቼን ስገልጥ ቤዛ ስልክ እየዘጋች ነው። በከፊል ላይ በከፊል ሶፋው ላይ ተጋድማ ፊቷን ደረቴ ላይ አደረገች። በምኔው እንቅልፍ ጣለህ? ዞር ላለው ተኝታል። ያቺ ከምስራቅ ጀርመን ከመጣችው ልጅ አስተዋውቄ ነበር። ከሷ ጋር ሳወራ ነበር፣ ሳልም ነበር። በምኔው በ2 ደቂቃ ምን አለምክ? ስለ አንቺ እዚህ ያለው ማን ይከለክላል? ሁላችንም የየራሳችን አይነት ጎዳና አለን። ያቺ ቀይ ነቁጥ የየራሱ ቁስል ናት። ያቺ ቢጫ ነቁጥ የየራሱ ኑዛዜ ናት። የሌላውን መጋቢ መንገድ ትጠብቃለች። ጎዳናዬ ቅጠልያ ነው። እግዚኦ ተሳለነ። ፊት ለፊቴ ገና የምሰርዘው ጥቁር ትዝታ አለ። አሽሟጣጮች እንደ ጥላ ተለጥፈው አሽክላ የሚወረውሩበትን ጊዜ ይጠብቃሉ። ድሮ እንዲህ አልነበርክም፣ ድሮ እንዲህ አላደረክም የሚሉ በወንጀለኛነት አስረው ሊያቆሙኝ እንዲህ በ4 ቃላት ጀምራለሁ። እንደ ሰው ልጅ ተሳሳትኩ። ኃጢአቴ ዘበንሰዬ ወበዴ ትዘክር ሊተ
የልጅነቴን ኃጢአትና መተላለፍ አታስብብኝ። መዝሙረ ዳዊት 24:7